የአደይ አበባ ሚስጥራት፣ አስገራሚ ተፈጥሮዋ፣ ፈዋሽነቷና ከጥንት ኢትዮጵያውያን መንፈሳዊና ስጋዊ ስልጣኔ ጋር ያላት ተዛምዶ። ዝግጅቱ በቱካ ማቴዎስ። ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? ይህ ቱካ ኤልቲዩብ ነው። መስከረም መጥባቱን ተከትላ ልክ እንደ መስቀል ወፍ ብቅ የምትለዋ የአደይ አበባ መስኩን በቢጫ መልኳ ሞልታ አሸብርቃ ስትታይ ለኢትዮጵያውያን በልዩ መልኩ የዘመን መለወጥ ምልክት ተደርጋ ትታያለች። አደይ አበባ ለምን በመስከረም አካባቢ ብቻ ትታያለች? እውነትስ በኢትዮጵያ ብቻ ነው የምትበቅለው? ለሚለው ጥያቄ መልስ ለማግኘት አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ የዚህ ዝግጅት አቅራቢ እኔ መዓዛ ነኝ። ከዝግጅቱ ጋር መልካም ቆይታ። ከአዲስ ዓመት ባህል ማድመቂያና ከሳር ጋር ተጎዝጉዛ በእቅፍ አበባ ማስቀመጫ ላይ ተሰድራ ስትገኝ ከቤት ማስዋቢያነት የላቀ ሌላ ምን ጥቅምስ አላት? እነኚህንና ሌሎች ወሳኝ ጥያቄዎችን ከጥንታዊ መዛግብቶች ጋር በማመሳከር የተደረጉ ምርምሮችን አክለን በዚህ ዝግጅት ላይ እንመለሳለን። ምንም እንኳ ዓመት ጠብቃ ብትከሰትም በበርካታ ኢትዮጵያውያን ክብረ በዓሎች ላይ ብዙ ተዚሞላታል። ለምሳሌ ጂጂ፣ እጅጋየሁ ሽባባው፣ አደይ አበባ የሶሪት ላባ፣ አደይ ኖብዬ ጢፋርማውዬ፣ አደይ አበባ የሶሪት ላባ፣ አደይ ኖብዬ ጢፋርማውዬ፣ አሁን አንቺ ከንፈር ወዳጅ በጊዜ ሳመኝ፣ ጢፋ በጥራለሁ የሰው ግዙ ነኝ፣ የሰው ግዙ ሆኖ የሰው ግዙ መውደድ እሳት በገለባ እፍ ብሎ ማንደድ። ጥላሁን ገሰሰ በበኩሉ ክረምት አልፎ በጋ መስከረም ሲጠባ፣ መስከረም ሲጠባ አሮጌ ዓመት አልፎ አዲሱ ሲገባ፣ አዲሱ ሲገባ በአበቦች ማዛ እረክቷልባችሁ፣ እረክቷልባችሁ ህዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ሲል የአዲስ ዓመት ለውጥ ያለውን ደስታ ያጋራናል። ጥላሁን ገሰሰ ይቀጥልና ደግሞ በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ፣ በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ ብሎ በአበቦች በተለይም በአደይ አበባ ታጅባ የምትወጣዋን እንቁጣጣሽ ያሞግሳታል። ጂጂ ስታሳርገው ደግሞ አሁን አንገጫ ጎንጉኜ ባደይ በሶሪት እንቁጣጣሽ ብዬ ቤቱ ላኩለት፣ ሆዴ የዋልንበት ጫካውን አፈቀኝ፣ ድሩ ያበቀለው አበባው ሸቶኝ አየው ከደጃፌን አንገጫ ደንፍቶ፣ ቤልጂክ ጎራዴውን ጋሻ ጦሩን ደፍቶ፣ አሆይ መስከረም ለምለሙ፣ መስከረም ለምለሙ ብሩህ እንቁጣጣሽ ደስታ ለዓለሙ፣ እሰይ መስቀል ጠባ ቅዱስ ዮሐንስ፣ ብወድ ኖራለሁ ብጠላህ መዘዝ። እነዚህን ስንኞች መስማት መታደል ነው። ዓመት ዓመት በሕይወት አለሽ አለ ማለት ነው። ይህን ያህል በዜማ ካልን ወደ ቀደመ ነገራችን እንመለስ። አደይ አበባ። ብዙዎች የአደይ አበባን ከሱፍ አበባ ጋር ሲያምታቷት ይስተዋላሉ። በቅድሚያ ይህን እንለይ። በምስሉ ላይ እንደምትመለከቱት በመጠን በቅርጽ በመልክም ልዩነት አላቸው። አደይ አበባ ባለ 8 ቅጠል ጎን ያላት ናት። በእኛ ኢትዮጵያውያን ሲመሰጠር ይህ የህይወት የመኖር የትንሳኤ ጥልቅ ምስጢር አለው።
የዘመን መለወጫ እንደ የሀገራት ባህልና የአየር ንብረት ስለሚለያይ አውሮፓውያን ከዘመን መለወጫቸው ሳምንት በፊት በሚከበረው የገና በዓል በወቅቶች መፈራረቅና በአየር ንብረት ምክንያት የሚከሰተውን በረዶ በጉጉት ይጠብቃሉ። በበረዶአቸው ይደሰታሉ፣ ይጫወታሉ። እኛ ኢትዮጵያውያንም በዘመን መለወጫችን መስከረም ወር ተፈጥሮ መስኩንና ሜዳውን የምታለብስበትን ቢጫ የተፈጥሮ ገጸ በረከትና ልግስና ውቧን ባለማዕዘኗን አደይ አበባን በናፍቆት እንጠብቃለን። መስኩ፣ ሜዳው፣ ቀዬው ዙሪያ ገባው በቢጫ አበባ ተውቦና ሸብርቆ ስንመለከት አዲስ ዓመት ባተ እንላለን። ልጃገረዶች አበባዮች ሲጨፍሩ አደይ አበባን ይዘው ይዞራሉ። ቤታችንን፣ አልባሳታችንን፣ ግቢያችንን በዚህች አደይ አበባ እናስውባለን። አደይ አበባ በኢትዮጵያውያን አደይ አበባ አባቦ ብራ ወይም አባቦ መስቀል በሚሉና በሌሎች መጠሪያዎች የምትሰየም ትልቅ ቦታ ያላት አበባ ናት። የአዲስ ዓመት ማብሰሪያ የሆነችው አደይ አበባ የእጽዋት ዝርያ ምድቧ ከየት ነው? መገኛዋስ በኢትዮጵያ ብቻ ነውን? ሳይንሳዊ መጠሪያዋ ባይደንስ ማይክሮካርፓ እስከ 1 ሜትር ርዝማኔ መርዘም ትችላለች። ዝርያዋ በቁጥር እስከ 300 እንደሚደርስ ይታወቃል። ከነዚህም ዝርያዎች ውስጥ በአሜሪካ፣ ሜክሲኮ እና ደቡብ አሜሪካ የሚገኙ አሉ። በአፍሪካም በምስራቅ ትሮፒካል አፍሪካ ኢትዮጵያ በዋነኝነት ሶማሊያ፣ ኬንያ፣ ኡጋንዳ፣ ታንዛኒያ፣ ብሩንዲ፣ ሞዛምቢክ፣ ዛምቢያ፣ ዚምባብዌ ዓመታትን ጠብቃ ትከሰታለች። ከኢትዮጵያ ውጭ አደይ አበባ ትገኛለች ካልን ታዲያ ከነዚህ ዝርያዎች ሁሉ የኢትዮጵያውያን አደይ አበባ በምን ልዩ አደረጋት? የኢትዮጵያ አደይ አበባ ባለ 8 ቅጠል ጎን ወይም የአበባ ቀንበጦች ያላትና ባለ ኮከብ አምሳያ የሆነች በኢትዮጵያውያን ሲመሰጠር ይህ የህይወት የመኖር የትንሣኤ ጥልቅ ምስጢር አለው። አደይ አበባ ከሌሎች እጽዋት ዝርያዎች የሚለያት እጅግ ገራሚ ባህሪያት አሏት። ይኸውም ከዘር ወደ ዘር መተላለፏ ነው። ሌሎች የእጽዋት አይነቶች እድገታቸው ሲያበቃ ስራቸውና ጥቂት ግንዳቸው የሚተርፍ ሲሆን፣ አደይ አበባ ግን ዘሯ ብቻ በመሬት ውስጥ ይቀራል። ይኸውም ዓመቱ ዑደቱን ጨርሶ ዳግመኛ አዲስ ሆኖ እስኪመጣ የውበት ቅመሟና ቀመሯን ስትቀምር ትከርማለች። አደይ አበባ በኢትዮጵያውያን ክብር ያላትና ስሟ እንዲህ የገዘፈው የእይታ ጊዜዋ ረጅም ስለሆነ አይደለም። አዲስ ዓመት መባቻ ላይ ታይታ በቀለሟ ቢጫነት ተስፋና ደስታን ታንጸባርቃለች። ሀገር ምድሯን አልብሳ በልምላሜ የምትቆየው ይበዛ ለሶስት ወራት ገደማ እንደሆነ ጥናቶች ያስረዳሉ። ይህም የአደይ አበባ ሌላው አስገራሚ መለያ ባህሪ ነው። አደይ አበባ ከሶስት ወራት በኋላ ለምንስ ትሰወራለች? ይህም ትንሣኤን ያመሳጥራል ይላሉ። ከእንቅልፍ ከቆይታ በኋላ እንደምንነቃ ሁሉ በሞትም በስጋ ተሰውረን በትንሣኤ እንደምንነሳ ያስረዳናል። ሌላው ከጠልሰም እይታና ከግዕዝ መጽሐፍ ድርሳናት ምስጢሯ ሲተነተን ከምትሳልበት ጠልሰሙም ሆነ ከአበባዋ መካከል ተነስተው የሚዘልቁ 8 መስመሮች አሏት። በምስሉ ላይ እንደምትመለከቱት አይነት ያሉ ማለት ነው። ይህም ዓለማችን 8 አበይት አቅጣጫዎች እንዳሏት አስተውሉ። በነገራችን ላይ እዚህ ጋር ለአድማጭ ተመልካቾቻችን
ትልቅ ነገር ተቆመን እንለፍ። በምስሉ ላይ ያለው አርማ ታሪካዊና ምስጢራዊ ስለማዕዘናተ ዓለም መግለ ነው። ዓለም በስምንት ማዕዘናት ትከፈላለች። የታወቁትና የተለመዱት ግን አራቱ ናቸው። እነሱም ምስራቅ፣ ምዕራብ፣ ሰሜን እና ደቡብ ናቸው። የቀሩት አራቱ ደግሞ መስህ፣ አዜብ፣ ሊባና ባህር በመባል ይታወቃሉ። በጥንታዊ ኢትዮጵያውያን ምሳሌያቸውና አጀማመራቸው የሰውን አካል ቅርጽ ለመግለጽ ነው። በኋላ ግን የአቅጣጫ ማመላከቻ ሆነዋል። ምስራቅ የፀሐይ መውጫና ምዕራብ ደግሞ የፀሐይ መግቢያ ተብለው ነው የተሰየሙት። በጥንተ አመክሮ ምስራቅ የመወለድ የፀሐይ መውጣት ተብሎ ሲነገር፣ ምዕራብ ደግሞ የህልፈት ወይም የፀሐይ መግቢያ ተብሎ ይታወቃል። ሰሜን ቀኝ፣ ደቡብ ግራ ጎን ይባላሉ። ሌሎች የተቀሩት ደግሞ አራቱ በምስራቅና በሰሜን መካከል የሚያልፈውን መስመር መስእ፣ በደቡብና በምዕራብ ያለውን ክፍል ደግሞ አዜብ፣ በምስራቅና በደቡብ ያለውን ሊባ፣ በሰሜንና በምዕራብ መካከል ያለው ደግሞ ባህር ተብሎ ይታወቃል። ማዕዘናቱ በተለይ እነኚህ ከስዕሉ ላይ እንደሚታዩት የማባዣ ምልክቶች በጥንታዊቷ ኢትዮጵያ ሊቃውንት አመሰጣጠር ከፍተኛ የመንግስት ካዝና፣ የጦር መሳሪያ፣ ውድ እቃዎች፣ ከእንቁ፣ ከወርቅና ከብር የተሰሩ አልባሳት፣ ጌጣጌጦች፣ አብያተ መንግስታት በተራራ ወይንም ከፍተኛ ቦታ ላይ ሆነው ይሰራሉ። አቀማመጣቸውና አጣጫቸውም እነኚህ በአራቱ በማዘዣ ምልክት ባሉት በመስእ፣ በአዜብ፣ በሊባና በባህር አርማ ነው። ለምን ቢባል በዚህ አቅጣጫ የተሰሩ ቤተ መንግስቶች፣ ከተማዎች፣ የእቃ ማስቀመጫዎች በቀላሉ ጠላት የማይደፍራቸው ይሆናሉ ይባላል። ብዙ ታላላቅ ጥንታዊና ዘመናዊ የወቅቱ ከተሞችም በዚሁ መንገድ መገንባታቸው ይታወቃል። የአደይ አበባ ስምንት መስመሮች አቅጣጫ ከመሃል ይነሱና ይጓዛሉ። በዚህም በዓለማችን ስምንት የነፋሳት መስኮቶች መኖራቸውን አስታውሱ። እነዚህ መስመሮች ሁለት በሁለት ሲጣመሩ አራት አምድ ይሰራሉ። የአራት ወንጌላውያን የማቴዎስ ገጸ ሰብእ፣ የማርቆስ ገጸ አንበሳ፣ የሉቃስ ገጸ ላህም እና የዮሐንስ ገጸ ንስር የዘመን ክፍፍል፣ የዘመን መጋቢዎችን ያመሳጥራል። አበው በብሂላቸው ሉቃስ ገጸ ላህም ነውና ልምላሜ ይበዛዋል። እንስሳት ዘመናቸው ጊዜያቸው ነውና አይራቡም። ዘመነ ዮሐንስ ምጽአተ ክርስቶስ የሚፈጸምበት ነውና ዘመነ ዮሐንስ ድርቅ ይበዛዋል። መጋቢ ዘመናቸው አልፏልና እንስሳት ይጠቃሉ። ስለሚሞቱም አንስርትም ደግሞ ከበድናቸው እየበሉ ይጠግባሉ ይሉናል። ዮሐንስ ገጸ ንስር ነው። የሰው ልጆች ሀብት ንብረት ልክ እንደ አእዋፍ ጎጆ ድንገት የሚፈርስበት፣ ሕይወታቸው ሲጠፋ እንደ አእዋፍ ሞት ቀለል ተደርጎ የተወሰደበት፣ ንስር መሬትን ለቆ ከፍ ብሎ እንደሚበር ሁሉ መንግስት ከዜጎቹ ከፍ ብሎ በመራቅ ከሀገር ውስጥ ይልቅ በውጭም ዓለም ጉዳዮች ላይ ሲያንዣብብ የከረመበት። ሌላው የገጸ ንስር መገለጫ መጮህ ነው። በሀገራችንም ያለፈው ዘመን ሁሉም አክቲቪስት ጨዋሂና ተናጋሪ ብቻ ሆኖ ያለፉበት ወቅት ነው። ማቴዎስ ገጸ ሰብእ ነው። የሰው ዘመን ነውና እህል ይትረፈረፍበታል። በዮሐንስ ረስ፣ በማቴዎስ ፈስ እንዲሉ ወደ አደይ አበባ መስመሮች ስንመለስ እነዚህን ስምንት መስመሮች በሁለት ብናባዛቸው 16 ይሆናሉ።
16 ሐሳበ ጨረቃ መኖሩን አቡሻህር ያስተውቀናል። እነዚህ 8 መስመሮች እኩል ብናገናኛቸው ክብ ቅርጽ ተጠናል። ክብ ቅርጽ ደግሞ ለኛ ኢትዮጵያውያን ከክብ እንደራችን ጨምሮ በአኗኗራችን እጅግ ልዩ ስፍራ አለው። ይህንንም በሌላ ፕሮግራማችን በስፋትና በጥልቀት እናያለን። ሌላው ወሳኝ መነሳት ያለበት ጥያቄ አዲስ አበባ የምትፈካበት ወርሃ መስከረም 1 ለምን ቅዱስ ዮሐንስ ይባላል የሚለው ነው። ዘመነ ማቴዎስም ዘመነ ማርቆስም ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርእስ አውደ ዓመት ቅዱስ ዮሐንስ ይዘከራል። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ወይም ቅዱስ ዮሐንስ እንቁጣጣሽ እየተባለም ይጠራል። ሃይማኖታዊ መሰረቱም ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ ልካለው የጌታህን መንገድ አዘጋጅ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምጽ ተብሎ በኢሳይያስ እንደተነገረ የነብዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየትን እየሰበከ መጣ ብሎ በዘመነ ወንጌል የመጀመሪያ ምዕራፍ ገልጾታል። የማርቆስ ወንጌል ምዕራፍ 1 ቁጥር 1 ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 4 ደግሞ የአዋጅ ነጋሪ ቃለ የእግዚአብሔርን መንገድ በምድረ በዳ ጥረጉ ለአምላካችንም ጎዳና በበረሃ አስተካክሉ ሸለቆው ሁሉ ከፍ ይላል ተራራውና ኮረብታማው ሁሉ ዝቅ ይላል ጠማማውም ይቃናል ሰርጎት ቋጡም ሜዳ ይሆናል እንዲል። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ በመገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን በመስከረም 1 ቀን እንዲከበር በየዓመቱ የዘመን መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል። አዲሱ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። ይህንንም ከድርሳናት ዘቅዱስ ዮሐንስ አፈወርቅ ገጽ 1 3 ላይ ማየት ይቻላል። መጽሐፍ ስንክሳር በበኩሉ የዓመቱን መጀመሪያ መስከረምን ሲያትት ይህ የመስከረም ወር የተባረከ ነው እርሱም የግብጽና የኢትዮጵያ ዓመቶች መጀመሪያ ነው በማለት ያስረዳል። የሚገርመው የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ከመስከረም 1 ቀን ጀምሮ ቀኑ እየጎደለ ይሄዳል። ወደ አዲስ አበባችን ስንመለስ አዲስ አበባ በዚህ አስገራሚ ተፈጥሯ በየዓመቱ መጀመሪያ ወራት በየቦታው ተገኝታ ከወራት በኋላ ከስማ ከመትቀር ይልቅ ጥቅም ላይ ማዋል ይቻል ይሆን ለሚለው ጥያቄ ጥናቶች እንደሚጠቁሙት በባህል መዳኒትነትና ለተለያዩ ጥቅሞች በተለይም ከፋና አርሲን ጨምሮ በሀገራችን ክፍሎች ጥቅም ላይ እንደሚውል ይታወቃል። አዲስ አበባ ከመስክ ቅጠሏ ተለቅሞ ተሰብስቦና ተቀምሞ ለስኳር በሽታ ለጭንቅላት ካንሰር ህክምናና የደም መፍሰስን ለማቆም ትውላለች። ስሯም ሳልና ጉንፋንን ይሽራል። እንዳትክልትም በአንዳንድ ባህሎች ለምግብነት ትውላለች። ከመስክ ቅጠሏ ተሰብስቦ በስሎ ወይም ከሌሎች አትክልቶች ጋር እንደ አተር
ዱባ ቅጠል ወይም ማናዋ ሶላኑም ኒግራም ካሉት ጋር ተደባልቀው ተሰርተው ይበላሉ። የበለጠ ተወዳጅና ጣፋጭ እንዲሆን የኮኮናት ወተት ወይም ቲማቲምና ሽንኩርት ሊታከሉበት ይችላሉ። በአንድ ወቅት ኢኮኦፒያ የተባለ በኢትዮጵያ ያለ ድርጅት ከአደይ አበባ የተሰራ ክሬም ለገበያ እንዳበቃ ገልጿል። ክሬሙ ወንዶች ጺማቸውን ከተላጩ በኋላ የሚቀቡትና ለሴቶች ደግሞ ለማዲያት ማጥፊያነት እንደሚውል ከድርጅቱ የተገኘ መረጃ ያመለክታል። አስቀድመን ስለ ቅዱስ ዮሐንስ ማንነትና የዘመን መለወጫ መግቢያው ላይ በስሙ ስለመጠራቱ ተመልክተናል። ዘመን መለወጫስ ለምን ተባለ? መስከረም ወር ላይስ ለምን ዋለ ያለን እንደሆነ ሊቃውንተ ቤተ ክርስቲያናት እንዲህ ይላሉ። ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመት ውደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው ይላሉ። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ ይላልና መጽሐፈ ሄኖክ ምዕራፍ 31 ቁጥር 40። በሌላ በኩልም በዘመነ ኖህ ዓለምን ውሃ ጥልቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር በመጀመሪያም ወር በምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1። በመሰረቱ ዘመን ተለወጠ ሲባል የሚለወጡት ወራቶች ብቻ አይደሉም። ወቅቱ የሚከሰቱት የተከሰቱት መልካምም ሆነ ክፉ ነገሮች፣ ገጠመኞች ሲሆኑ ወራቶቹ ግን ያው በየአመቱ እየተፈራረቁ ይመጣሉ። ወራቶቹን ጨምሮ በዚያ ዘመን ያለው የተፈጥሮ ክስተቶች የሚለወጥበት ጊዜ ዘመን ተለወጠ እየተባለ ይነገራል። በዚህም ከዋነኞቹ ክስተቶች አንዷ የሆነችውን አደይ አበባን አንስተን ተነጋገርን። በቀጣይም ስለ መስቀል ወፍ ምንነት ድንቃ ድንቅ ምስጢራቶች እናቀርባለን። አድማጭ ተመልካቾቻችን እንኳን ለአዲስ ዓመት በሰላም አደረሳችሁ እያልን ይህንን ቻናል እስካሁን ሰብስክራይብ ካላደረጋችሁ አሁኑኑ ሰብስክራይብ ታደርጉ ዘንድ በአክብሮት እየጋበዝን መረጃውን ከወደዳችሁት ላይክ በማድረግ ሌሎች ወዳጆቻችሁ ስለዚህ ጉዳይ እውቀትና ግንዛቤ እንዲኖራቸው ሼር በማድረግ አድርሱልን እያልን ጥያቄና አስተያየት ካላችሁ ኮሜንት በማድረግ አጋርነታችሁን ግለጹልን። ይህን ፕሮግራም ያዘጋጀልን ቱካ ማቴዎስ፣ ነጽሩ ወዘሰናየ አጽንኡ። ዝግጅቱን በማቅረብ እኔ ማዓዛ አብሬያችሁ ቆይቻለሁ። ይህ ቱካኤል ቲዩብ ነው። ቸር ሰንብቱ።